ውድ የቻናላችን ተከታዮች እንደምን ቆያችሁ እያልን መተናል። እንግዲህ ኬሚስትሪ ባለፉት ጊዜያት ስለ ኬሚስትሪ አገባ ምንድን ነው ኢንትሮዳክሽን ኦፍ ኬሚስትሪ በሚሉት ነገሮች ላይ አንዳንድ ግንዛቤ ሊፈጥሩ ይችላሉ የሚሉትን ነገሮች እናይተን ነበር። ዛሬ ስኮፕ ኦፍ ኬሚስትሪ ስኮፑ ምንድን ነው፣ ወይም ኬሚስትሪ የሚይዛቸው ነገሮች ስፋቱ ምንድን ነው የኬሚስትሪ የሚለውን ነገር፣ ወይም ኬሚስትሪ ድንበሩ እስከ ምን ድረስ ነው የሚለውን ነገር እንመለከታለን ማለት ነው። በመጀመሪያ የምናየው ዴፊኒሽን ኦፍ ኬሚስትሪ፣ ኬሚስትሪ ማለት ምን ማለት ነው የሚለውን ነገር ቀድመን እንመለከታለን። እንግዲህ ማንኛውንም ነገር ከመጀመራችን በፊት እንግዲህ ኢንትሮዳክሽን ያስፈልጋል። ማንም ከማንም ጋር ግብብነት ያስፈልገዋል ማለት ነው። ምንድን ነው ኬሚስትሪ ብለን እስከ ጠራን ድረስ ኬሚስትሪ ማለት ምን ማለት ነው የሚለውን ነገር ስንመለከት ኬሚስትሪ ኢትስ ፓርት ኦፍ ሳይንስ፣ የሳይንስ ፓርት ሆኖ ባለፈው ጊዜ እንዳልነው ከማተርና የማተሮች ቼንጅ ማተር እንግዲህ ባለፈው እንዳለው ማተር ኢስ ኤኒቲንግ ዛት ሃዝ ማስ ኤንድ ኦኩፓይስ ስፔስ ያለው ነገር ከሆነ ሁሉም ነገር ማተር ተብሎ ይጠራል ማለት ነው፣ እዚህ ዓለም ላይ ያለው ነገር። ስለዚህ ያ እዚህ ያለው ዓለም ላይ ያለው ነገር ደግሞ ለውጡ ከአንዱ ማተር ከአንዱ ሴንስ ወደ ሌላኛው ሴንስ ሲቀየር ምንድን ነው ሀሳቡ፣ ወይም በምን አይነት ቼንጅ አንደርጎ ሊያደርግ ይችላል፣ ወይም ትራንስፎርሜሽኑ ምንድን ነው የሚለውን ነገር የምንመለከትበት አንድ የሳይንስ ቋንቋ ማለት ነው፣ ወይም የሳይንስ ታይፕ ማለት ነው ኬሚስትሪ ተብሎ የሚጠራው ማለት ነው። ዚስ ኬሚስትሪ ኢዝ ኤ ስተዲ ኦፍ ኮምፖዚሽን ስትራክቸር፣ አራት ነገሮችን በተለይ ኬሚስትሪ ሳይንስ ላይ በአንድ ሳብስታንስ ውስጥ ለምሳሌ ካልሽየም ካርቦኔት ሲኤሲኦ ካልሽየም ካርቦኔትን ብቻ በመጠቀም በዚህ ካልሽየም ካርቦኔት ላይ አራት ነገሮችን እዚህ ኬሚስትሪ ሊያስተምረን ይችላል ማለት ነው። ሲኤሲኦ ስሪ ካልሽየም ካርቦኔት ውስጥ ስለዚህ ለምሳሌ ካልሽየም ካርቦኔት ኮምፖዚሽኑ እንዴት ነው? ከምንድን ነው የተፈጠረው? ካልሽየም ካርቦኔት ለምሳሌ ቾክ፣ ዝም ብለን አንድ ቾክ ብንወስድ ይሄ ቾክ ከምንድን ነው የተሰራው የሚለውን ነገር ከኬሚስትሪ መረዳት እንችላለን። ከዛ ቀጥለን ደግሞ የቾኩ ስትራክቸር ምንድን ነው እዛ ውስጥ የእያንዳንዱ ምክንያቱም ዚስ ካልሽየም ካርቦኔት ወስ ኮምፖዝድ ፍሮም ስሪ ዲፍረንት ካይንድስ ኦፍ ኤሌመንትስ፣ ካልሽየም አለ፣ ካርቦን አለ፣ ኦክሲጅን አለ። ስለዚህ ያ ኮምፖዚሽኑ ነው እስካለ ያ ኮምፖዚሽኑ ደግሞ በምን አይነት ስትራክቸር ነው ከአንዱ ጋር የተጣመረው? ካልሽየሙ ሜታል ነው፣ ካርበን ናን ሜታል ነው እና ኦክሲጅን ናን ሜታል ነው። ስለዚህ ይሄን ናን ሜታሎች እና ሜታሎች በምን አይነት ሁኔታ ተገናኝቶ ነው የፈጠሩ ይህን ካልሽየም ካርቦኔት ተብሎ የሚጠራውን አንድ ላይምስተን? ስለዚህ ያን ነገር የምንረዳበት ሁለተኛው ፓርት ነው ማለት። ሶስተኛው ነገር ደግሞ በራሱ በአንድ በካልሽየም ካርቦኔት ፕሮፐርቲ ምንድን ነው? ይሄ ካልሽየም ካርቦኔት ምን አይነት ፕሮፐርቲ ነው ያለው? ኢዛት ሶሉብል ኢንሶሉብል ነው ወይም ከአንድ ነገር ወደ ሌላ ነገር ትራንስፎርሜሽን ሲያካሄድ በምን አይነት ሁኔታ ነው ሊፈጠር የሚችለው የሚለውን ነገር የራሱን የሆነ ፕሮፐርቲ ኬሚካልም ፊዚካል ፕሮፐርቲ ምን አይነት ፕሮፐርቲ አንደርጎ ሊያደርግ ይችላል የሚለውን ነገር የሚያስረዳን ነው ማለት ነው አንድ ኬሚስትሪ ውስጥ። ሌላኛው እና አራተኛው ትራንስፎርሜሽን ከአንድ ወደ ሌላ ቼንጅ በምን አይነት ሁኔታ ቼንጅ፣ እንግዲህ ሳይንስ እንደሚለው አንድ ነገር ኢት ካን ቼንጅስ ቱ አናዘር ካይንድስ ኦፍ ስቴት። ለምሳሌ ሶስት ስቴቶች አሉ ፊዚካል ስቴትስ ተብሎ የሚጠሩት ሶሊድ፣ ሊኩዊድ እና ጋዝ። ከነኚህ ስቴት አንዱ ስቴት ሶሊድ ከሆነ ሌላኛው ወደ ሌላ ትራንስፎርም ያደርጋል ማለት ምን ማለት ነው? ከሶሊድ ወደ ሊኩዊድ፣ ከሊኩዊድ ወደ ጋዝ፣ ከጋዝ ወደ ሊኩዊድ። እነኚህ ቦይሊንግ፣ መልቲንግ የሚባሉት ኮንደንሴሽን የሚባሉት ሳብሊሜሽን የሚባሉት እንደነ ዲፖዚሽን የመሳሰሉት እነሱን እንዴት በምን አይነት ሁኔታ ቼንጅ ያደርጋል የሚለውን ነገር የምንረዳበት ነው ማለት ነው። ስለዚህ ኬሚስትሪ በአንድ ታይፕ ሆኖ ለዛ ኮምፖዚሽን ለዛ ሳብስታንስ ኮምፖዚሽኑ ምንድን ነው፣ ስትራክቸሩ ምንድን ነው፣ ፕሮፐርቲው ምንድን ነው እና ምን አይነት ቼንጅ አንደርጎ ሊያካሂድ ይችላል ያ ማተር የሚለውን ነገር በአንድ ሳብስታንስ ውስጥ ወይም በአንድ ማተር ውስጥ እነኝን አራት ነገሮችን ያስረዳል ማለት ነው። እና ከቼንጅ ጋር የተያዘ ነገር ስለሆነ ቼንጁ ሁለት አይነት ቼንጅ አለው ማለት ነው። ወደሱ ከመምጣታችን በፊት only permanent living things in the world is change እዚህ ዓለም ላይ በጣም ፐርማነንት የሆነው ነገር ለውጡ ነው። በቃ አንዱ ከአንዱ ወደ ሌላ መለወጡ አይቀርም። እዚህ ዓለም ላይ ይጠፋል ወይም በኖ ይጠፋል ተብሎ የሚጠበቅ ነገር የለም። አንደኛው ሰው ሲሞት ራሱ
ወደ ሌላ ዲኮምፖዚሽን ይቀየራል እንጂ ይጣፋል የሚባለው ነገር ሳይንስ ወይ በተለይ ከኬሚስትሪ እንደዛ ሪኮግኒሽን የለው ማለት ነው። ስለዚህ እቺ ነገር ማወቅ አለብን ማለት ነው። ስለዚህ በአጠቃላይ አይረን ረስት ስኖ ሜልትስ ፔንት ስፒል ኦፍ አንድ ፋየር ውድስ በርን እነኚህ ነገሮች ወደ ቼንጅ ይቀይራሉ ማለት ነው። አንዱን ሐሳብ ሊቪንግ ፕላንትስ አንድ አኒማልስ አንደርጎ ሲዝለስ ቼንጅ and even dead animal and the plants continue to change as they decay ቀደም ያልኩት ነገር ማለት አንድ ሰው ሞተ ማለት ሞቶ ጠፋ ማለት አይደለም። ወደ decay decompose ይሆናል ወደ ሌላ ወደ ባክቴሪያ ሆኖ ባክቴሪያው ተቀይሮ ወደ ማዳበሪያነት ሊቀየርም ይችላል። ስለዚህ change የሚባለው ነገር እዚህ ዓለም ላይ permanent የሆነ ነገር ነው ማለት ነው። የሚጠፋ ወይም አንድ ነገር የሚጠፋ ነገር የለም ብሎ ያሳያል ማለት ነው። Understanding change is closely related to understanding the nature and the composition of matter. ስለ ለውጥ አሰብን ወይም ስለ ለውጥ አወቅን ማለት ምንድነው? ስለዛ ማቴሪያል ኔቸሩ ምንድነው? እሱ የተፈጠረበት ነገር ምንድነው የሚለውን ነገር ለአንድ ማተር ማወቅ እንችላለን ማለት ነው። ቼንጅን እናቃለን ማለት ቼንጅ አንድ ማተር የሱን ያንድ ሳብስታንስ ቼንጅ እናቃለን ማለት ወይም እንረዳለን ማለት በሌላ ቋንቋ ምን ማለት ነው? የዛ ማቴሪያል ኔቸሩ ምንድነው? ኮምፖዚሽኑ ከምንድን ነው የተፈጠረው የሚለውን ነገር ማየት እንችላለን ማለት ነው። ስለዚህ ዘ ፊዚካል ማተር ኦፍ ዩኒቨርስ በአጠቃላይ ዩኒቨርስ ላይ ያለውን ነገር ምንረዳበት ማለት ነው። ቅድም እንዳልነው ማተር ኢስ ኤኒቲንግ ዛት ሃዝ ማስ ኤንድ ኦኩፓይስ ስፔስ ያለው ነገር ከሆነ አንድ ነገር ማተር ተብሎ ይጠራል። ስለዚህ አንድ ነገር ማተር ለመባል ኦኩፓይስ ስፔስ እና የራሱ የሆነ ማስ ሊኖረው ይገባል ማለት ነው። ኢት ሃዝ ሎንግ ቢን ኖውን ዛት ማተር ካን ቼንጅ be made to change from one form to another. ያው ማተሩ ወደ ሊቀደም እንዳልነው ከአንድ ወደ ሌላ ይቀየራል። ሲቀየር በሁለት አይነት መንገድ ነው የሚቀየረው። አንደኛው ኬሚካል ቼንጅ የሚባለው commonly chemical reaction process ተብሎ የሚጠራው ማለት whereby another substance is transformed to another as a result of combination ከcombination እና ከdissociation ጋር። ምክንያቱም ኬሚካል ቼንጅ ውስጥ የሚከሰተው ነገር አዲስ substance ስለሚፈጠር እዛው ውስጥ ምንድነው ማለት ነው substanceዎቹ ውስጥ ያሉት molecule dissociation ይፈጥራሉ ማለት ይሰባበራሉ ወይም molecules ካንዱ ካሉበት structure ይቀየራሉ ማለት ነው። እና combine ይሆናሉ ከሌላው substance ጋር combination ይፈጥራሉ ማለት ነው። ስለዚህ በዛ ሰዓት ኬሚካል ቼንጅ ተብሎ ይጠራል ማለት ነው። የኬሚካል ቼንጅ በኳሊቴቲቭ ኤክስፕላኔሽንም መግለጽ እንችላለን ኳንቲቴቲቭ መግለጽ እንችላለን። ኳሊቴቲቭ የሚባለው ከተለያየ ከታይፖች ጋር ወይም ከካይንድ ጋር የተያዘ ነገር ሲሆን ማለት ነው። ኳንቲቴቲቭ የሚባለው በቁጥር የምንገልጻቸው ሲግኒፊካንትሊ ኢፍ ዩ አር ዲተርማይኒንግ ዘ ሰብስታንስ ባይ ዜር ዲፍረንት ካይንድስ ኦፍ ነምበር በተለያዩ ኤስ ዩኒቶች ተጠቅመን የምንገልጻቸው ከሆነ ዚ አር ሴድ ቱ ቢ ኳንቲቴቲቭ ኤክስፕላኔሽን ተብሎ ይጠራሉ። ያኛው ደግሞ ኳሊቴቲቭ የሚባለው የተለያዩ ካይንዶችን ስናወራ ኢት ዋዝ ሴድ ቱ ቢ ኳንቲቴቲቭ ይሆናል ማለት ነው። ሳም ኤግዛምፕል ለምሳሌ እዚህ ጋር የተጠቀሱ ኤግዛምፕሎች አሉ። ኬሚካል ቼንጅ ተብሎ ራስቲንግ አሁን ለምሳሌ ራስቲንግ ኦፍ አይረን ብረት እንድዝግ ካደረግን ወይም ዋውስ ጨምረን በብዙ ሰዓት የምናቆይ ከሆነ ተሰባብሮ ሙሉ በሙሉ ብረት ከነበረበት ወደ ሌላ ነገር ነው። እዛ ውስጥ አሲዲክ የሆኑ ማቴሪያሎችን ፈጥሮ ወደ ሌላ ነገር ይቀየራል ማለት ነው። ባርኒንግ ስናካሄድ ወረቀት ለምሳሌ ወረቀት ብናቃጥለው ወደኋላ ተመልሶ እንደ ወረቀት ሊጠቅመን አይችልም ማለት ነው። ምክንያቱም እዛ ውስጥ የሚፈጠረው ዲሶሲሽን አቶሞቹ ዲሶሺየት ያደርጋሉ ኮምቢኔሽን ይፈጠራል። ስለዚህ በአጠቃላይ ወደ ሌላ ነገር ይቀየራል ፈርመንቴሽን ሲካሄድ። ምክንያቱም አሲዲክ የሆነ ሪአክሽን ነው እዚህ ጋር የሚካሄደው። ቼንጂንግ ዘ ሚልክ ቱ ዮጉርት አንድ አዲሽን ኦፍ ወተር ቱ ካልሽየም ኦክሳይድ። ስለዚህ እነኚህ ነገሮች ኬሚካል የሚፈጠሩ ነገሮች ናቸው። ሁለተኛው ደግሞ ፊዚካል ቼንጅ ነው። ዚስ ቼንጅ ዲፈር ፍሮም ኬሚካል ቼንጅ ኢን ዛት ኢንቮልቭ ሰብስታንስ ዱ ኖት change their identities. የራሳቸው መጀመሪያ የነበረውን ቅርጽ አይቀይሩም። እዛው ሲሚከሰት ነገር ቅርጻቸውን ሳይቀይር ውስጥ ያለውን አይደንቲቲ የሚባለው ውስጥ ያሉ ኬሚካሎች ወይም ሞለኪውሎቹ ለምሳሌ ወረቀት ቢቀደድ ወረቀት መሆኑ አይቀርም። እንግዲህ ወረቀት ተቀደደ ማለት ወረቀት ራሱ ወረቀት ነው። ነገር ግን ቀደም እንዳልነው ባርን ብናደርግ ወረቀት የነበረው ወደ አሽነት ይቀየራል ወይም ወደ አመድነት ይቀየራል ማለት አመድ ይሆናል ኬሚካሊ ሲሆን። ፊዚካሊ ከሆነ ግን ወረቀት ወረቀት ራሱ ስለሆነ ምንም የሚቀየር ነገር የለም አይደንቲቲው አይቀየርም ማለት ነው። እዚህ ጋር ማወቅ አለብን
ኢች ሪታይርንስ ኢትስ ኮምፖዚሽን የነበረው ኮምፖዚሽን ወረቀትነት የነበረው ኮምፖዚሽን ራሱ ቁጭ ብሎ ምንም ሳይቀየር ይኖራል ማለት ነው። ሞስት ፊዚካል ቼንጅስ አር አኮምፓይንድ ቼንጅስ ኢን ፊዚካል ስቴት ሳች አስ ሜልቲንግ አለ። እነኚህ ፊዚካል ቼንጅስ አንድ ቼንጅ ሶሊድ ወደ ሊኩዊድ፣ ሊኩዊድ ወደ ጋዝ፣ ጋዝ ወደ ሊኩዊድ፣ ሊኩዊዱ ወደ ሶሊድ፣ ሶሊዱ ቀጥታ ወደ ጋዝ፣ ጋዙ ወደ ቀጥታ ወደ ሶሊድ የሚቀየር። ለምሳሌ ሶሊድ ወደ ሊኩዊድ ከሆነ ኢት ዋዝ ሴድ ቱ ቢ ፍሪዝ ሶሪ ሜልት እናደርጋለን ማለት ነው። ሜልቲንግ ይሆናል ማለት ነው። ሊኩዊዱ ወደ ጋዝ የሚሆን ከሆነ ደግሞ ቦይል እናደርጋለን ማለት ነው። ቦይሊንግ ተብሎ ይጠራል። ጋዙም ደግሞ ወደ ሊኩዊድ እንቀይራለን። ጋዝ የነበረውን ማለት ጋዝ የነበረው መጀመሪያ ጋዝ የነበረውን ነገር ወደ ሊኩዊድ ሊኩዊድነቱ እንቀይራለን ማለት ደግሞ አንድ ነገር ኮንደንስ እናደርጋለን ማለት ኮንደንሴሽን ሲፈጠር ማለት ደግሞ ሊኩዊድን ወደ ቀጥታ ወደ ሶሊድ እናመጣለን ማለት ደግሞ ምን ማለት ነው? ሊኩዊድ የነበረው ወደ ሶሊድ ጠጣር እንዲሆን እናደርጋለን፣ ፍሪዝ እናደርጋለን ማለት ነው። ስለዚህ በዛ ሰዓት አይስ ሊፈጠር ይችላል ማለት ኢት ዋስ ሶሊድ ፎርም ኦፍ ወተር ነው ማለት ነው አይስ የሚባለው። ቀጥታ ደግሞ ከፍተኛ ሙቀት በመጠቀም ሶሊድ የነበረውን ወደ ቀጥታ ወደ ጋዝ እንዲሆን ማድረግም ይቻላል ማለት ነው። ሶሊድ የነበረውን ወደ ጋዝ የምንቀይርበት ኢት ዋዝ ሴድ ቱ ቢ ሳብሊሜሽን ተብሎ የሚጠራው ነው። ደግሞ ጋዝ የነበረውን ቀጥታ ወደ ሶሊድ የምናመጣበት ደግሞ ይሄ በተለይ በቮልካኒክ ራፕሽን ጊዜ የሚካሄድ ነው ማለት ቮልካኒክ ራፕሽን ጊዜ ቮልካኖች ወይም ሞልተን ማቴሪያሎች ማግማ የሚባለውን ፈንድቶ ወደ ውጭ ሲወጣ መጀመሪያ ሲወጣ እንደ ጋዝ ሆኖ ነበር የሚወጣው፣ ግን ከወረደ በኋላ የተለያዩ እነኚህ እንደ ኢግነስ ሮክ ተብሎ የሚጠሩት ወደ እነሱ ሲቀየር ጋዝ የነበረው ወደ ሶሊድ ተቀየረ ማለት ነው። ስለዚህ በእንደዛ አይነት ሁኔታ የሚፈጠርበት አግባብ ይፈጠራል ማለት ነው። ኢትዋስ ዲፖዚሽን ተብሎ የሚጠራው ማለት ነው። ስለዚህ በአጠቃላይ ሁለት አይነት ፊዚካል ፕሮፐርቲዎች አሉ፣ ኤክስቴንሲቭ ፊዚካል ፕሮፐርቲ እና ኢንቴንሲቭ። ኤክስቴንሲቭ ከስሙ እንደምንረዳው ኤክስቴንሲቭ የሚባለው ኢት ዲፔንድስ ኦን አማውንት፣ በአንድ ማቴሪያል ውስጥ በሚገኘው በአማውንት እና በውስጡ በሚገኙ ኳንቲቲ። አንድ ሳምፕል ከወሰድን በኋላ በዛ በሳምፕሉ በአማውንቱ እና በኳንቲቲው ዲፔንድ የሚሆን ከሆነ ኢት ዋዝ ሴድ ቱ ቢ ኤክስቴንሲቭ ፊዚካል ፕሮፐርቲ ተብሎ ይጠራል ማለት ነው። ኤክስቴንሲቭ ፊዚካል ፕሮፐርቲ ከአንድ ሳምፕል ወደ ሌላ ሳምፕል ስንሄድ የመቀያየር ባህሪ ያለው ማለት ነው። ኢት ዋዝ ዲፍረንት ፍሮም ኢት ካን ቢ ቫሪ ፍሮም ሳምፕል ቱ ሳምፕል፣ ከአንድ ሳምፕል ወደ ሌላ ሳምፕል ስንቀይር የተለያየ ባህሪ ያለው ማለት ነው። ዘ ኤክስቴንሲቭ ፊዚካል ፕሮፐርቲ ኦር ዘ ኤክስቴንሲቭ ፕሮፐርቲ ኤግዛምፕሎቹ አሉ፣ የተለያዩ ኤግዛምፕሎቹ አሉ። ግን እዚህ ጋር የተጠቀሱት ኢት ኢንክሉድስ ሌንግዙ ዲያሜትር ሜጀር ስናደርግ፣ ዲያሜትር እንግዲህ ከአንድ ሳብስታንስ ወደ ሌላ ሳብስታንስ ሲቀየር በተለያየ በውስጥ ያሉ ኳንቲቲዎች የተለያዩ ናቸው። ለምሳሌ ማስ አማውንት ኦፍ ሳብስታንስ ነው ራሱ ማስ የሚባለው። ማስ ማለት ኤክስፕላይን ስናደርግ ኢዝ አማውንት ኦፍ ሳብስታንስ ኦፍ ማተር። ስለዚህ በውስጡ ያሉ አማውንት ዲፐንድ ስለሚሆን ነው። ኤሌክትሪካል ሪዚስታንስ አን ኤሌክትሪካሊ ሬዚስታንስ እናካሄድ ማለት ነው። መጨረሻ ላይ የምንመለከተው ኢንቴንሲቭ ፕሮፐርቲ ነው። ኢንቴንሲቭ ፕሮፐርቲ ፊዚካል ፕሮፐርቲ የሚባለው ኢት ዳዝ ኖ ዲፔንድስ ኦን፣ ቅድም እንዳልነው በአማውንት ዲፔንድ አይሆንም፣ በውስጥ ያሉ በኳንቲቲ ኦፍ ሳምፕል ዲፔንድ አይሆንም ማለት ነው። በዛ ሰዓት ኢንቴንሲቭ ፕሮፐርቲ ይባላል ማለት ነው። ለምሳሌ ዴንሲቲ እንውሰድ። ዴንሲቲ እንግዲህ ማስ ኦቨር ቮሊዩም ነው። ማሱ ራሱ ኤክስቴንሲቭ ፊዚካል ፕሮፐርቲ ሆነ እንጂ ዴንሲቲ በአጠቃላይ ኢንቴንሲቲ